የሰሞኑ የኢዩ ጭፋ አገልግሎት ብዙዎችን እያነጋገረ ያለ ሲሆን በዚህ ላይ ደግሞ የብዙዎችን ጠላት አትራክት ያደረገ ይሆናል እና እኔ ማይቸዋለው በእርግጥ የከፋ ስተት የሌለው ነገር ሆኖ ሳለ ይሄ ሁሉ መባሉ ኢዩን ጭፋ አታክ የማድረግ ነው ወይንስ እምነቱ ላይ ያላቸውን ጥላቻ የሚገልጥ ነገር ነው ይሄ ነገር እና ትንሽ በዚህ ነገር ላይ ማለት የምፈልገው ነገር አለ። ሪስፖንስ መስጠት እፈልጋለሁ። ኢዩ ጭፋም ሪስፖንስ ሰጥቶ አይቼዋለሁ፣ ግን ሪስፖንስ እሰጥበታለሁ በነገሩ ላይ በሰሞኑ በተደረገው በኢዩ ጭፋ ላይ ያለውን አኩሴሽን በማስመልከት ሪስፖንስ መስጠት ፈልጋለሁ። አንደኛ ነገር ይህ አኩሴሽን በኢዩ ጭፋ ላይ የተደረገው በእርግጥ ኢዩ ጭፋን ላይ ነው ወይንስ የእምነቱን ተከታዮች ወይንም እምነቱን አኩዝ የማድረግ ነገር ነው? ኢዩ ጭፋ ስህተት ካለው ስህተቱ ሊታረም አይችልም ወይ የሚለውም ለመናገር ፈልጋለሁ። ይህ የሪሊጅን ፍሪደምን የሚነካ አኩዜሽን ይመስላል እየተደረገ ያለው። ሁለተኛ ደግሞ ይሄ የኢዩም ጩፋ ጉዳይ አይደለም እየሆነ ያለው የሚመስለው፣ ቀጥታ ሪሊጅኑን አታክ የማድረግ ነገር ነው ያለው እና ይሄ ነገር ከኢዩም ጭፋ ያለፈ ነገር ነው። ይሄ ሪሊጅኑን አታክ የማድረግ ነገር ነው። አንደኛ መከላከያ ሰራዊቱ ኢዩ ጭፋን የሚከስበት ምንም አይነት ህጋዊ ዶክመንቴሽን የለውም። አለስ መከላከያ ዲፌንስ ግራውንዱ ለኢዩ ጭፋ ሆነ ለቤተ ክርስቲያን ኢንሰርኩሌሽን ሶልጀሮችን አታገልግሉ ወይንም አርሚዎችን አታገልግሉ የሚል ህጋዊ የሆነ ፍርማ ከሌላቸው በስተቀረ። ሁለተኛ ይህ ነገር ሊታይ የሚችለው በመከላከያ ግራውንዱ እና በሰራዊቶቹ መካከል ምን አይነት የወርክ ሪሌሽንሽፕ እንዳላቸው ማወቅ ያስፈልጋል። የፈረሙት ነገር አለ ተነግሯቸዋል ወይ? በዩኒፎርም ቤተክርስቲያን መሄድ አትችሉም የሚል ነገር የፈረሙት ካለ እነሱን ማነጋገርና ስነስርዓታዊ የሆነ እርምጃ መውሰድ የሚቻል ሲሆን፣ እምነቱን ግን የእምነቱን ተከታዮች አታክ ማድረግ ይሄ ተገቢ የሆነ እርምጃ አይደለም። በሶስተኛ ነገር መከላከያ ሰራዊት እምነት የሌለው መከላከያ ሰራዊት ታይቶ አይታወቅም። ታላቁ የአሜሪካ ዩኤስ ዲፌንስ ሆነ አርሚ ሆነ ማሪን ሆነ መከላከያ ሰራዊቱ እግዚአብሔርን የሚያመልኩ ናቸው። በሶስተኛ ደረጃ ዲፌንስ መከላከያ ኢዩን ጭፋ ሊከፍሉት ይገባል፣ እንዳውም ይሄንን በማድረጉ። ምክንያቱም እነኚህ ምስኪን ሰራዊቶቹ ሄደው ጭንቀታቸው ሪሊፍ የሚያደርጉበት ቦታ የላቸውም። አንደኛ ዲፌንስ ፎርስ የቶማላ አይደለም፣ ቻፕሊን የላቸውም። የትኛውም ሀገር ብትሄዱ ዲፌንስ ለዲፌንሶቻቸው ለዲፌንስ ፎርሱ ለሰራዊቶቻቸው ቻፕሊን የሚባል ነገር አለ። ሲጨነቁ ከጦርነት ሲመለሱ ካውንስል የሚያደርጓቸው የሚጸልዩላቸው አብረዋቸው እስከ ጦር ሰራዊት ድረስ ገብተው የሚጸልዩ የሚያበረቷት ማንም ሰው ከመንፈሳዊነት ውጭ አይደለም። በሁሉም ሃይማኖት ይሄ ይደረጋል። ዲፌንስ መከላከያ ሰራዊት ይሄንን ሊያጤነው ይገባል። አንደኛ ኢዩ ጩፋ እንደውም መከላከያ ሰራዊቱ ሞራሊ ታንጾ እንዲወጣ ካራክተር እንዲኖረው የሚያደርግ ነገር ነው እያደረገ ያለው። ሁለተኛ መከላከያ ሰራዊት ለኢዩ ጭፋ ሊከፍለው ይገባል። እንዲያውም ስራቸውን እየሰራላቸው ነው። ሞራል የሌለው መከላከያ ሰራዊት አንድ ሀገር ሊኖራት አይገባም። ዛትስ ዋይ የዩኤስ አርሚ በዓለም የሚቆጣጠረው በየሃይማኖታቸው ቻፕሌን ያላቸው ይጸልያሉ፣ ይዘምራሉ፣ ያመልካሉ እግዚአብሔርን። እግዚአብሔርን የማያመልክ ሰራዊት መከላከያ ሰራዊት አያስፈልግም። ዩኒፎርም አድርጎ መግባት አይቻልም የሚል ህግና አንቀጽ ካላቸው ሰራዊቱን ጠይቁ፣ ተነግሯቸዋለሁ። ይሄ ብዙዎቻቸው ሰራዊቶቹ ያልተማሩ ናቸው፣ ድሆች ናቸው። የት ሄደው ነው ይሄንን ጭንቀታቸው ሪሊፍ የሚያገኙት? ወይም ዝሙት እንዲሄዱ ነው የምትፈልጉት? ብዙ የመከላከያ ዲፌንስ ሰራዊቶች እናውቃለን፣ አይተናችኋል፣ በዝሙት ወደና ወደዛ። እንደዛ አይነት መከላከያ ነው መገንባት የምትፈልጉት ወይ? ኢዩ ጭፋ ያደረገው መልካምን ነገር ነው። ሌላ የሚያስጠይቀው ነገር ካለ
በትክክል ልትጠይቁ ነው የሚገባ ሰራይታችሁ የፈረመው ነገር ካለ በፈረመው ህግ በህግ አንቀጽ ልትጠይቁት ይገባል በማያውቀው ነገር ግን እዩን ጭፋን ከሳለ እምነቱ እንደዚህ ነው ልትሉ እኔ የእዩን ጭፋ አላቀው በዛው አላቀው አይቸውም አላቀው ነገር ግን የሚደረገው ነገር ልክ ስላልሆነ ነው የአሜሪካን ዲፌንስ ፎርሶች ባያቸዋቸው እግዚአብሔርን እንዴት እንደሚያመልኩ መንከባለል አይደለም እየወደቁ እየተነሱ መከላከያ ሰራዊት ካለ እግዚአብሔር መገንባትም አያስፈልግም ዝሙት ነው ያ ነው የሚታወቀው በኢትዮጵያ መጀመር አንድ ወታደር ከሆነ በዝሙት ነው የሚታወቀው 3 4 ሚስቶችት እነኚህ ምስኪን የሚበሉት የሌላቸው ጭንቀታቸውን ለማራገፍ ወደ ቤተክርስቲያን በሄዱ ላይ እንከሳለን ለምንድን ነው ወንጀለኞችን ክሪሚናልሶችን ማትከቱት እስር ቤት ህግ በፍትህ ማታውጡት ለምንድን ነው እግዚአብሔርን ፍርድ መታጣመሙት ስንት ክሪሚናሎችን ፈታችሁ እየለቀቃችሁ አይናችሁ በገንዘብ ታስሮ በጉቦ ታስሮ አሁን እግዚአብሔርን ጽድቅና እውነት ሞራል ፈልገው ወደ ቤተክርስቲያን ሊሄዱ እጃችሁን ታነሳላችሁ አንደኛ ይሄ አታኩም እምነቱን ነው እንጂ የእዩም ጭፋ ጉዳይ አይደለም እምነቱን አታክ እየተደረገ ስላለ ነው አንዴ ፕራይም ሚኒስትሩ የዛ እምነት ተከታይ ናቸው በምን አርገን እናስወግዳቸው ተብሎ ዘመቻ ትልቁ ዘመቻ ያ ነው ሌላ ነገር አይደለም መከላከያ ሚኒስቴሩ ይሄንን ሊያጠኑ መከላከያ ሚኒስቴር ካለ እግዚአብሔር የገነባው ዲፌንስ ፎርስ አያስፈልግም ለሀገሪቷም ክብር አይደለም በዝሙት የተገነባ በኮራፕሽን የተገነባ መከላከያ ሰራዊት ለሀገሪቷም ክብር አይደለም ላላቅ የቢብሊካል ካራክተር ብንመለከት ሲንስ ኢትዮጵያ ክርስቲያናይት ደሴት ነች ከሶስት ሺህ ዓመት ጀምሮ ስለሚባል ቢብሊካል ሪፈረንስ ብንጠቀም ጥሩ ነው ታላላቅ የመጽሐፍ ቅዱስ ተዋጊዎች አርሚ ሰራዊት መሪዎች በሙሉ እግዚአብሔርን የሚያመልኩ ነበሩ በዛም እግዚአብሔር ድል ይሰጣቸው ነበር ከመጀመሪያ ጀምሮ ሙሴን መውሰድ እንችላለን ጆሹዋን መውሰድ እንችላለን ዴቪድን መውሰድ እንችላለን ሳምሰንን ዲቦራን በሙሉ መጥራት እንችላለን በመናስ በመሳፍን ዘፈን ያሉ ዘመናት ያሉትንና እግዚአብሔር የሌለው ዲፌንስ ለመገንባት ብዙ ማስፈልጊ አይመስለንምና ሲንስ ኢትዮጵያ የክርስቲያን ሀገር ከሆነች ያንን ከሆነ ሪፎርም ታረጉት ቢብሊካል ከሆነ ኮንሰፕቱ እግዚአብሔርን ማወቃቸው የሚደገፍ ነገር ነው ሰራዊቶቹ እና እዩ ጭፋ ደግሞ በዚህ ምንም ሊጠየቅበት የሚችልበት ምንም ምክንያት የለም ሰራዊቶቹ መታረም ካለባቸው ህግና አንቀጽ የፈረሙስ ካለ ሊታረሙ ስነስርዓታዊ እርምጃ መውሰድ ይቻላል ነገር ግን ብዙ ወንጀል ውጭ አደባባይ ያለ ጥቂት ነገር በኤኒ ፎርም እግዚአብሔርን አመለኩ ተብሎ የሚደረገው ነገር ለሀገሪቷም ሆነ ለዲፌንሰሩ ለፊውቸሪቷም አይጠቅማችሁም